ስንፈተ ወሲብን የሚያመጣ የጸጉር ማሳደጊያ እኮ አለ። ግን ሁሉም ሰው ላይ አይደለም እንደዚህ አይነት የጎንዮሽ ጉዳቶች የሚታዩት። ትንሽ ቅር የሚያሰኘው ነገር ለረጅም ጊዜ መጠቀሙ ከፋ እንጂ ሁለቱም ቆንጆ የሆነ ውጤት አላት። ታዲያ ዘመናዊው ይሻላል ወይስ ባህላዊው ይሻላል? በደንብ ሊያገናዝብ የሚችለው ተጠቃሚውና የጸጉር መነቃቀሉን ያየው ሐኪም መሆን አለበት። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዶክተር ሰይፈ እባላለሁ። ባለፈው ቪዲዮ ላይ ስለ ጸጉር መነቃቀል ምንነት እንዲሁም ደግሞ በባህላዊ መንገድ በየሶሻል ሚዲያው የሚታዩ የጸጉር ማሳደጊያዎች ምን ምን ናቸው፣ ምን ያህልስ ውጤታማ ናቸው የሚለውን በትንሹም ቢሆን ለመዳሰስ ሞክሬያለሁ። በዚህኛው ቪዲዮ ደግሞ ከዘመናዊ ሕክምና አንጻርስ ያሉት አማራጮች፣ ጸጉርን ለማብቀል ወይም ጸጉርን ለማሳደግ ያሉት አማራጮች ምን ምን ናቸው። እንግዲህ ይህንን ስናገር ራሰ በረሃነትና ያው በተለምዶ ላሽ የሚባለው የጸጉር መመለጥ ወይም የጸጉር መነቃቀል ችግር ላይ ብቻ ይሆናል። ምክንያቱም በሚዋጥ ወይም ደግሞ በሚቀባ መልኩ የተዘጋጁ መድኃኒቶች በዘመናዊ ህክምና መንገድ ታስበው የተዘጋጁት ለራሰ በረሃነት ብቻ ነው። ነገር ግን እነዚህ መድኃኒቶች ለተጓዳኝ የጸጉር መመለጥ ችግሮችን መጠቀም ይቻላል ማለት ነው። ያ የሚወሰነው በሐኪሙ ትዕዛዝ ይሆናል። እንግዲህ ያው በአጠቃላይ ለመናገር ስሞክር በዘመናዊ ህክምና በመድኃኒት መልክ ተዘጋጅተው የሚሸጡ ወይም ደግሞ ለገበያ ላይ የቀረቡ ሁለት አይነት መድኃኒቶች ናቸው ያሉት። እነዚህም የተዘጋጁት ለራሰ በረሃነት ነው። አንደኛው መድኃኒት እንግዲህ የምታውቁት ሊሆን ይችላል፣ ሚኖክሲዲል ተብሎ ይጠራል። ሌላኛው መድኃኒት ደግሞ ፊናስቴራይድ ተብሎ ይጠራል። ሚኖክሲዲል የሚባለው መድኃኒት በሁለት አይነት መልኩ የተዘጋጀ ነው። አንደኛው በሚቀባ መልክ፣ ሁለተኛው ደግሞ በሚዋጥ መልክም የተዘጋጀ ነው። ፊናስቴራይድ የተባለው ደግሞ እስካሁን ድረስ ባለው ሁኔታ በሚዋጥ መልኩ የተዘጋጀ መድኃኒት ነው። በነገራችን ላይ ደስ የሚለው ነገር እነዚህ ሁለት የጸጉር ማሳደጊያ ተብለው ገበያ ላይ የወጡ መድኃኒቶች በአጋጣሚ የተገኙ መድኃኒቶች ናቸው። መጀመሪያ እነዚህ መድኃኒቶች በሕክምና ላይ ስንጠቀማቸው አሁንም ድረስ ልንጠቀማቸው የምንችለው ለሌሎች ለተጓዳኝ በሽታዎች ነው። ለምሳሌ ፊናስቴራይድ የተባለው መድኃኒት የምንጠቀመው ለፕሮስቴት እጢ ተብሎ የተዘጋጀ መድኃኒት ነው። እንዲሁም ደግሞ ሚኖክሲዲል የተባለው መድኃኒት ለደም ግፊት ተብሎ የተዘጋጀ መድኃኒት ነበር። ነገር ግን ካሳዩት የጎንዮሽ ጉዳት እንግዲህ አዲስ ለውጥ ሲታይ በመድኃኒቶች ላይ የጎንዮሽ ጉዳት ነው የሚባለው እና ካሳዩት የጎንዮሽ ጉዳት አንጻር ጸጉር የማብቀል በተለይ ሴቶች በሚወስዷቸው ጊዜ ያልተለመደ ቦታ ጸጉር የማብቀል የጎንዮሽ ጉዳት ስላሳዩ እነዚህ መድኃኒቶች መጠናቸው ተቀንሶ እንደገና ምርምር ተደርጎባቸው ለጸጉር ማሳደጊያነት እንዲቀርቡ ውለዋል ማለት ነው። እንግዲህ ከነዚህ ውስጥ መጀመሪያ ማነሳለችሁ ሚኖክሲዲል የተባለውን መድኃኒት ነው። እንግዲህ ይሄ ሚኖክሲዲል መጀመሪያ የተገኘው ወይም መጀመሪያ ጥቅም ላይ የዋለው ለደም ግፊት ሕክምና ነበር። መጠኑም ከፍ ያለ ነበር። አሁን ከሚሰጠው መጠን በጣም ከፍ ያለ ነው። ለደም ግፊት ሕክምና በሚሰጥበት ጊዜ እንዳጋጣሚ ሆኖ ሴቶች ያንን መድኃኒት ሲወስዱ ያልተለመደ ቦታ ላይ፣ ጺም ላይ፣ አንገት አካባቢ ላይ ጸጉር ማብቀል ጀመሩ። ራሰ በራ የነበሩ ሰዎች ደግሞ ያንን መድኃኒት ለደም ግፊት ሲወስዱት የተወሰነ የጸጉር ለውጥ ማየት ተጀመረና ከረጅም ጊዜ በኋላ ይሄ መድኃኒት እንደገና ጥናት ተደርጎበት ያለው መጠንም እንደገና ጥናት ውስጥ ገብቶ በሚቀባም መልክ በሚዋጥም መልክ ለጸጉር ማሳደጊያነት እንደገና ወደ ገበያ ወጣ ማለት ነው። እንግዲህ ይህን ሚኖክሲዲል እንግዲህ ለማየት ስንሞክር የሚሰራው እንዴት ነው? ራስ ቅል ላይ ያሉ ጥቃቅን የሆኑ ደም ስሮችን በማፍታታት የከሰሙ ጸጉሮች እንደገና እንዲያድጉ ይረዳል ማለት ነው። ይህንም መድኃኒት በምትጠቀሙበት ጊዜ መድኃኒቱ ወይም ሚኖክሲዲል የተባለው መድኃኒት አንድ ሰው ከተቀባው በኋላ ወይም ከዋጠው በኋላ ያ መድኃኒት በሰውነታችን ውስጥ ወደ ሌላ ንጥረ ነገር መቀየር አለበት። ራሱን ችሎ የሚሰራ አይደለም። ያንን መድኃኒት የሚቀይርልን ደግሞ በጸጉራችን ስር ያለ ኢንዛይም ወይም ደግሞ ማብላያ አለ። ያንን መድኃኒት ያብላላውና ሰውነታችን ከዛ በኋላ ነው ጸጉር ለማሳደጊያነት የሚጠቀምበት። ስለዚህ በተፈጥሮ እንግዲህ ይህንን መድኃኒት ሰውነታችን ውስጥ ከገባ በኋላ የምንቀይርበት መጠን ወይም ቶሎ እንዲሰራ የምናደርግበት መጠን እንደ ተፈጥሯችን የተለያየ ስለሆነ አንዳንድ ሰዎች ላይ ደስ በሚል ሁኔታ ይሰራል፣ አንዳንድ ሰዎች ላይ ደግሞ ዘግይቶ ይሰራል ማለት ነው። ሌላው እንግዲህ ይህ መድኃኒት በምን መልኩ ተዘጋጀ የሚለው ነው። ይህ መድኃኒት እንግዲህ አንደኛው በሚቀባ መልክ፣ ሁለተኛው ደግሞ በሚዋጥ መልክ የተዘጋጀው ነው። በሚቀባ መልክ የተዘጋጀው የሐኪም ትዕዛዝ አያስፈልግም። በሚዋጥ መልክ የተዘጋጀው ግን ካለው የጎንዮሽ ጉዳት አንጻር የሐኪም ትዕዛዝን ሊፈልግ ይችላል፣ ወይም የሐኪም ትዕዛዝ ሐኪም ማየት አለበት። ምክንያቱም እንዳልኩት ይህ መድኃኒት መጀመሪያ የተዘጋጀው ለደም ግፊት ማውረጃ ወይም ደግሞ ለደም ግፊት ሕክምና ተብሎ ስለነበረ በሚዋጥ መልኩ ሰዎች በሚወስዱበት ጊዜ ለረጅም ጊዜ ነው መወሰድ ያለበት። የደም ግፊት ከማሳነስ ጋር ተያይዞ የሚመጡ የጎንዮሽ ጉዳቶች አሉ እና ያንን ነገር ሐኪም መጀመሪያ ማየት ይኖርበታል። እንግዲህ ከዛ ውጪ በሚቀባ መልክ የተዘጋጁት ብዙ ብራንዶች ታገኛላችሁ። አሁን ሚኖክሲዲል ሲባል ምንድን ነው ሄር ግሮም ይባላል። የተለያዩ ብራንዶች አሉ እዚህ ጋር የምታያቸው። እነዚህ ሁሉ ብራንዶች እንግዲህ የሚይዙት ንጥረ ነገር ሚኖክሲዲል ይባላል። ነገር ግን ለመጀመሪያ ገበያ ላይ የወጣው በጣም ጥሩ የተባለው ብራንድ ሮጌን የሚባለው ነው። ሮጌን ትንሽ ወደድ ይላል ከሌሎቹ እና ይህ ካምፓኒ ይህንን ሚኖክሲዲል መድኃኒት በሁለት መልኩ ነው የሚያዘጋጀው። አንደኛው በፈሳሽ መልኩ ያዘጋጀዋል፣ ሁለተኛው ደግሞ
በአረፋ መልክ ያዘጋጃዋል። ሁለቱ ልዩነት ምንድነው? በፈሳሽ መልክ የተዘጋጀው ውስጡ የተለያዩ ማሞሚያ አልኮሎችና እንዲሁም ደግሞ ፕሮፓይሊን ግላይኮል የተባለ ንጥረ ነገር ይዛል። ይሄ ንጥረ ነገር የሚያደርገው ምንድነው? መድኃኒቱ ራስ ቅል ውስጥ ሰርጾ እንዲገባ እርዳታ የሚያደርግ ነው፣ ወይም ድጋፍ የሚያደርግ መድኃኒት ነው። ነገር ግን ይህ መድኃኒት የራስ ቅል ቆዳን ሊቆጠቁጥ ይችላል። አንዳንድ ጊዜ የሚያጋጥመው ነገር ምንድነው? የመቅላት የማሳከክ ባህሪ እንግዲህ ከእንደዚህ አይነት ነገሮች የሚመጣ ነው፣ ከተጨመረበት ንጥረ ነገር የሚመጣ ነው። ከዛ ውጭ ግን በፎም መልክ ወይም ደግሞ በአረፋ መልክ የተዘጋጀው የሮጌን ምርት ይህ ንጥረ ነገር አይጨመርበትም እና አብዛኛውን ጊዜ ያኛው በአረፋ መልክ የተዘጋጀው ያለው የጎንዮሽ ጉዳት በፈሳሽ መልክ ከተዘጋጀው ሚኖክሲዲል በጣም የቀነሰ ነው። ሌላው ደግሞ በአረፋ መልክ የተዘጋጀው ዋናው ጥቅሙ ምንድን ነው? በተቀባችሁት ቦታ ላይ የሚቀመጥ ይሆናል። በፈሳሽ መልክ ያለው ደግሞ እንግዲህ ምንድን ነው? ተንጠባጥቦ ያልተፈለገ ቦታ ላይ ጸጉር እንዲበቅል አስተዋጽኦ ሊያደርግ ይችላል እና በፎም መልክ ወይም በአረፋ መልክ የተዘጋጀው ተመራጭ ይሆናል ጸጉርን ለማሳደግ። ያው ሌላው ደግሞ ሚኖክሲዲል ከጸጉር ማሳደጊያ ውጭ ለሌላ ነገር ይውላሉ ወይ? ለምሳሌ ጺም ማሳደጊያ ይሆናሉ ወይ? አዎ ይጠቅማል። ጺምን ሊያሳድግ ይችላል። እንዲሁም ደግሞ ለቅንድብ ማሳደጊያንም ይጠቀሙበታል። ነገር ግን መጀመሪያ ያው እንዳልኩት ሚኖክሲዲል ቆዳን የመቆጥቆጥ በተለይ ደግሞ በፈሳሽ መልክ የተዘጋጀው ሚኖክሲዲል ቆዳን የመቆጥቆጥ የማቃጠል ባህሪ ስላለው ፊት ላይ በሚደረግበት ጊዜ የቆዳ አይነቱ እንግዲህ ለምሳሌ የሚቆጣ የቆዳ አይነት ከሆነ የባሰ መቆጣትን ወይም አለርጂን ሊያስከትልበት ይችላል። እንዲሁም ደግሞ ከአለርጂው በኋላ ቆዳ ከተቆጣ በኋላ ጥቁረት ሊመጣ ስለሚችል ያ ደግሞ ሌላ ሕክምና የሚጠይቅ ነገር ነውና መጀመሪያ በሐኪም መታየት ይኖርበታል ማለት ነው። የቆዳ ሐኪምን ማማከር ይጠበቅባችኋል ያንን ከማድረጋችሁ በፊት። እንግዲህ የሚቀባው ሚኖክሲዲል በአጠቃላይ ያለው የጎንዮሽ ጉዳት በተቀባበት ቦታ ላይ የመቆጥቆጥ፣ የማቃጠል ወይም ደግሞ የመቅላት እንዲሁም ደግሞ ጸጉር እንዲያሳድግ ከተፈለገበት ቦታ ውጭ የተቀባችሁት ከሆነ ያልተፈለገ ቦታ ላይ ጸጉር ሊያሳድግ ይችላል። ለዛም ሲባል እንግዲህ በወንድና በሴት መካከል ያለው መጠን ወይ የአጠቃቀም መጠን የተለያየ ይሆናል ማለት ነው። በሴቶች ላይ 2%ን በወንዶች ላይ 5%ን ነው መጠቀም የሚያስፈልገው። በወንዶች ላይ 5%ን የምትጠቀሙ ከሆነ ጠዋትና ማታ፣ በሴቶች ላይ 2%ን የምትጠቀሙ ከሆነ ጠዋትና ማታ፣ ወይም ደግሞ 5%ን ሴቶች የሚጠቀሙ ከሆነ በቀን አንዴ መሆን አለበት። እንግዲህ መጠኑ ከፍ ባለ ቁጥር ሚኖክሲዲል ብቻ አይደለም ማንኛውም መድኃኒት መጠኑ በውስጡ የሚይዘው ይዘት ንጥረ ነገር መጠኑ ከፍ ባለ ቁጥር የጎንዮሽ ጉዳቱን በዛው ልክ ነው ከፍ እያለ የሚመጣው። ወንዶች ላይ እንግዲህ መጠኑም ከፍ ቢል ያልተፈለገ ቦታ ላይ ራሱ ጸጉር ማብቀል ቢኖር፣ ምክንያቱም ምንድነው የዚህ ሚኖክሲዲል መጠን ከፍ ባለ ቁጥር ያልተፈለገ ቦታ ላይ ጸጉር የመብቀል እድሉ ከፍተኛ ስለሆነ ለሴቶች አነስተኛው መጠን ይሰጣቸዋል ማለት ነው። ሌላው እንግዲህ በጣም እንድታውቁት የሚፈለገው ነገር ምንድን ነው? ሚኖክሲዲልን መጠቀም እንደጀመራችሁ ለተወሰነ ሳምንታት ከ3-6 ሳምንት ያህል ጸጉር መርገፍ ይጀምራል። ያም የሆነበት ምክንያት ምንድን ነው? ሚኖክሲዲል በባህሪው ራስ ቅላችን ላይ ለረጅም ጊዜ የቆዩ ጸጉሮችን በፍጥነት እድሜያቸውን እንዲጨርሱ ስለሚያደርጋቸው እድሜያቸውን ጨርሰው የሚነቀሉ ጸጉሮች ይበዛሉ። ከዛ በኋላ ነው የጸጉር ማሳደግ ኢፌክቱ ቀስ በቀስ ሊመጣ የሚችለው። ከሰው ወደ ሰው የሚኖክሲዲል የመስራት አቅሙ የተለያየ ነው የሚሆነው። ግን በትንሹ ውጤት እንኳን ለማየት ከ4-6 ወር ያለማቋረጥ በቀን በቀን መጠቀም ያስፈልጋል። ትንሽ ለውጥ እንኳን ለማየት ማለት ነው። እንግዲህ እዚህ በምስሉ ላይ እንደምታዩት ይህን አይነት ለውጥ እንኳን ለማየት 6 ወር የተጠቀመ ሰው ነው እንግዲህ እንደዚህ አይነት ለውጥ ሊያሳይ የቻለው እና ረዘም ላለ ጊዜ መጠቀም ያስፈልጋል። ሌላው ነገር ምንድን ነው? መድኃኒቱን መጠቀም እንዳቆማችሁ ወዲያውኑ አይደለም፣ ግን በሚቀጥሉት 9 ወራት ለምሳሌ 1 ዓመት ተጠቅማችሁት ከዛ በኋላ መድኃኒቱን መጠቀም ብታቆሙ በሚቀጥሉት 9 ወራት ወይም 1 ዓመት ውስጥ ጸጉራችሁ የበቀለው ጸጉር ተመልሶ እየረገፈ ወይም እየሳሳ የሚመጣ ነገር ነው ማለት ነው። ስለዚህ በዚህ ምክንያት ለረጅም ጊዜ መጠቀም ስላለ እንግዲህ ሌሎችም አማራጮችም ግምት ውስጥ ማስገባት ያስፈልጋል ማለት ነው። እሺ፣ ሌላው ደግሞ በሚዋጥ መልኩ የሚሰጠው ሚኖክሲዲል ነው። ይሄኛው ሚኖክሲዲል እንግዲህ በሐኪም መታዘዝ አለበት እንዳልኩት። የአንድ መድኃኒት መጠኑም ከበዛ እንዲሁም ደግሞ ከሚቀባ ይልቅ ወደሚዋጥ ከተቀየረ ግዴታ ሐኪም ማየት ይኖርበታል ማለት ነው። በአፋችን የሚገባው ንጥረ ነገር ወደ ጉበታችን ሄዶ ወደ ደም ነው የሚሰራጨው እና የጎንዮሽ ጉዳቶቹ የከፋ ነው የሚሆነው። ምክንያቱም በራስ ቅል ላይ ብቻ የምንጠቀመው ሚኖክሲዲል ጉዳቱ ሊኖር የሚችለው እዛው ራስ ቅል ላይ ብቻ ነው። ነገር ግን የምንውጠው ከሆነ በመላ ሰውነታችን ላይ በደማችን ላይ ስለሚሰራጭ ይሄ ሚኖክሲዲል አንደኛ ያልተፈለገ ቦታ ላይ ጸጉር እንዲበቅል ሊያደርግ ይችላል። በተለይ ሴቶች የሚጠቀሙት ከሆነ መጠኑ ከፍ ባለ ቁጥር ጺም ምናምን ነገር የማውጣት ባህሪ ሊኖር ይችላል። ከዛ ውጭ ደግሞ ሚኖክሲዲል በባህሪው ደም ስርን የማፍታታት ባህሪ ያለውና ለደም ግፊትም ታስቦ የተሰራ ስለሆነ የደም ግፊትን ከማሳነስ አኳያ ከቅምጥ ሲነሱ የማዞር ድክም ድክም የማለት እግር፣ እንዲሁም አንዳንድ የሰውነት ቦታዎች ላይ እብጠት የማስከተልና የራስ ምታት ሊያጋጥም ይችላል። ታዲያ እነዚህ የጎንዮሽ ጉዳቶች ሁሉም ሰው ላይ አይደለም የሚታዩትና የተወሰነ ሰው ላይ ይታያል፣ የተወሰነ ሰው ላይ አይታይም። እንዲሁም ደግሞ የጎንዮሽ ጉዳቶች ካሉ
ያው መቀየር ነው። ምክንያቱም የጎንዮሽ ጉዳት ይያለ አንድ መድኃኒት አይወሰድም፣ ያን መድኃኒት አቁሞ ወደ ሌላ አማራጭ ወይም ደግሞ ወደሚቀባው ወይም ደግሞ ወደ ሌላ መድኃኒት እንግዲህ በሐኪም ትዕዛዝ መሸጋገር ይቻላል ማለት ነው፣ ግዴታ አይደለም። ሌላው ደግሞ እንድታውቁት የምፈልገው ነገር ከሚኖክሲዲል ጋር አብሮ የማይሄድ መድኃኒት አለ፣ በተለምዶ አስፕሪን የሚባለው ማለት ነው። አብዛኞቻችሁ ይህንን አስፕሪንን የምታውቁት ለህመም ማስታገሻነት ሲሰጥ ነው። ነገር ግን በውስጥ ደዌ ህክምና አስፕሪን መጠኑ ከፍ ተደርጎ በሚሰጥበት ጊዜ ደምን የማቅጠን ባህሪ ስላለው በተለይ ከደም መርጋት ጋር ተያይዘው የሚመጡ የልብ ህመሞች ወይም ደግሞ የስትሮክ በሽታ በሚኖርበት ጊዜ እንደዚህ አይነት ታካሚዎች ሲኖሩ አስፕሪንን ለረጅም ጊዜ እንዲሰጣቸው ይደረጋል። በዚህን ጊዜ እንግዲህ ይህንን አስፕሪን ለረጅም ጊዜ የሚወስዱ ሰዎች ጸጉራቸውን ለማሳደግ ሚኖክሲዲልን ከሚጠቀሙ ይልቅ ሌሎች የጸጉር ማሳደጊያ መንገዶችን ቢጠቀሙ ይመረጣል። ምክንያቱም ሚኖክሲዲልን የሚጠቀሙ ከሆነ አስፕሪን በሰውነታችን ውስጥ ይህንን ሚኖክሲዲል የምናብላላበትን ኢንዛይም ስለሚቀንሰው አስፕሪንን ለረጅም ጊዜ የሚጠቀሙ ታካሚዎች ሚኖክሲዲልን ለጸጉር ማሳደጊያነት ቢጠቀሙት እነሱ የሚፈልጉትን አመርቂ ለውጥ ላያገኙበት ይችላሉ ማለት ነው። እንግዲህ ዛሬ ያዘጋጀውላችሁ ይህንን ይመስላል። በሚቀጥለው ቪዲዮ ፊናስቴራይድ ስለተባለው የጸጉር ማሳደጊያ መድኃኒት ተንተን ያለ መረጃ ይዤላችሁ ቀርባለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ቆዩ።